የፍቅር ህይወት በተሞክሮ ውስጥ የምናልፍበትና በሂደት የምናዳብረው ክህሎት ነው። እንደ ሰው በፍቅር ግንኙነት ውስጥ መፈጸም የማይገባንና የፍቅር አጋራችንን ስሜት ሊጎዱ የሚችሉ ስህተቶች ልንፈጽም እንችላለን። ሰላም ጤና ይስጥልኝ። በኢትዮጵያም ሆነ ከኢትዮጵያ ውጪ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? አቢና ነኝ። በዛሬው ፕሮግራሜ ለእናንተ ላሳያችሁ የፈለኩት የፍቅር ግንኙነታችንን ሊገድሉ ወይም በጣም ሊጎዱ የሚችሉ 6 ነጥቦችን ወይም 6 ጉዳዮችን ምርጥ ፍጥ አድርጌ ያቀርብላችኋለሁ። ከዛ በፊት ግን ለመጀመሪያ ጊዜ ወደ የፍቅር ጎጆ የመጣችሁ የፍቅር ጎጆን ሰብስክራይብ ብታረጉ የተለያዩ የፍቅር ትምህርቶች እንዲሁም ወቅታዊ፣ አዝናኝ እንዲሁም አንገብጋቢ የሚባሉ ጉዳዮችን ቶሎ ማግኘት ይችላሉ። ወደ ዛሬው ፕሮግራም ስገባ መጀመሪያ ላይ እንደተናገርኩት የፍቅር አጋራችንን ስሜት ሊጎዱ የሚችሉ ብዙ ስህተቶች ልናደርግ እንችላለን። ለምሳሌ የጓደኛችንን የልደት ቀን መርሳት፣ በቀጠሮ ሰዓት መዘግየት፣ የፍቅር ጓደኛችን የስጦታ ምርጫ አለማወቅና የመሳሰሉት ለጊዜው ቅሬታ ቢፈጥሩም ተወቃቅሰንና ተነጋግረን በይቅርታ ልናልፋቸው የሚገቡ ጉዳዮች ናቸው። ይሁን እንጂ የፍቅር ግንኙነታችን ጤናማ ሆኖ እንዳይቀጥል የሚያደርጉና ቀጣይነቱን እንድንጠይቅ የሚያስገድዱን ስህተቶችም ይኖራሉ። የሚከተሉት 6 ስህተቶች በፍቅር ግንኙነት ላይ አደጋ ሊያስከትሉ ከሚችሉ ጉዳዮች ውስጥ ይካተታሉ። በየፍቅር ግንኙነታችንን ሊገሉ የሚችሉ 6 ነጥቦች ውስጥ የመጀመሪያው ምሉዕነትን መጠበቅ ነው። በእንግሊዘኛ አጠራሩ expecting perfection ይባላል። ብዙዎቻችን ወደ ፍቅር ግንኙነት የምንገባው ፍቅረኛችን ውብ እንደሆነች ወይም ውብ እንደሆነ እና በሁሉም ነገር ደግሞ ብቁ እንደሆኑ አድርገን አስበን ነው። በጊዜ ሂደት ውስጥ የፍቅር አጋራችን ጉድለቶች መታየት ሲጀምሩ ያንን ሰው አስበን ወደ ነበረው ምሉዕነት ለመቀየር ግርግር መፍጠር እንጀምራለን። ሰዎች ደግሞ በባህሪያቸው በማንነታቸው እንዳሉ ተቀባይነትን እንዲያገኙ እንጂ የመቀየር አለብሽ ግፊት ምቾት አይሰጣቸውም። ለዚህ መፍትሄው የፍቅር አጋሮን አሁን ባለበት ሁኔታ ሳያቅማሙ መቀበል ነው። ሁሉም ሰው ራሱንም ጨምሮ ጉድለቶች እንዳሉበት መረዳትና የፍቅራችንን ክፍተቶች እኛ መሙላት የምንችልበትን መንገድ ካለ መሞከር የተሻለ ነው። ሁለተኛው የፍቅር ግንኙነት ህይወታችንን ሊጎዳ የሚችለው መወስለት ነው። ቺቲንግ የምንለው ማለት ነው። ፍቅር በመርህ ደረጃ የሁለት ተቃራኒ ጾታዎች የአካልና የመንፈስ ውህደትን ይጠይቃል። ከፍቅረኛችን አሻግረን ሌላ የምናይ ከሆነ ይባስ ብሎም ከሌላ ተቃራኒ ጾታ ጋር የስሜት ትስስር መፍጠር ወይም ወሲብ መፈጸም የፍቅር ግንኙነትን በፍጥነት ከሚገድሉ ጉዳዮች አንዱና ዋነኛው ነው። እንደዚህ አይነት ስህተት ውስጥ የገቡ ከሆነ ማድረግ የሚገባውት የፈጸሙትን ስህተት ለፍቅረኛው ነግሮ በቀጣይ መደረግ ስለሚገባው ጉዳይ መወያየት ነው። ውስልትናን ከፍቅር ጓደኛ ደብቆ ማቆየት ቢቻልም በግንኙነታችን ላይ ተጽዕኖ በተለያየ መንገድ ስለሚያሳርፍ ፍቅራችንን ይጎዳዋል ወይም ይገድለዋል። ሶስተኛ የፍቅር ግንኙነታችንን ሊገድል ወይም ሊጎዳ የሚችለው ነገር ማኩረፍ ነው። በእንግሊዘኛ አጠራሩ ደግሞ ሳይለንት ትሪትመንት ይባላል። በፍቅር ግንኙነት ውስጥ አለመግባባቶችንና ጸቦች ይከሰታሉ። ይሁን እንጂ ችግሮችን ለመፍታት የምንመርጠው መንገድ ማኩረፍ፣ ስልክ መዝጋትና መሸሽ ከሆነ የፍቅር ግንኙነታችንን እየገደልነው ነው። ፍቅርን ጠብቀው ከሚያቆዩ ምሰሶች አንዱ ግልጽ ውይይት ነው። ንዴታችን እስኪበርድልን ድረስ ጠብቀን ባልተግባባንበት ጉዳይ ላይ መነጋገር ወደ ተሻለ መንገድ ይመራናል። በተቃራኒው ያልተወያየንባቸው አለመግባባቶች በውስጣችን በተጠራቀሙ ቁጥር ግንኙነታችን በየጊዜው ይረበሻል። ሌላው ደሞና አራተኛው የፍቅር ግንኙነታችንን ሊጎዳ የሚችለው ውሸት ወይም ላይንግ የሚባለው ነው። የፍቅር ግንኙነትን ጤናማነት ጠብቀው ከሚያቆዩ ነገሮች አንዱ ሐቀኝነት ነው። ማንኛውም ጉዳይ ለፍቅረኛችን የትዳር አጋራችን
በግልጽ የመናገር ልምድ ሲኖረን ግንኙነታችን ይጠነክራል። ነገር ግን ጓደኛችንን በሆነ ጉዳይ ላይ ስንዋሽ ከያዘን ወር ከያዘችን በቀጣይ ለመታመን ዋስትና የለንም። ለምሳሌ ስራ ቦታ አምሽቼ ወደ ቤት እየገባሁ ነው ያሉት አፍቃሪው ከሌሎች ጓደኛው ጋር ካፌው ሲዝናኑ እንደነበር ቢያውቁ በሌላ ቀን ስራ ቦታ ቢያመሹ እንኳን የፍቅረኛውን እምነት ማግኘት ይከብዳል። ስለዚህ በተቻለ መጠን እውነቱን ብቻ የመነጋገር ልምድን ማካበት ይኖርብናል። ከዚህም በተጨማሪ በተለያዩ ጉዳዮች ላይ በዝርዝር የመወያየት ባህል ቢኖረን ግንኙነታችን ይጠነክራል። ከፍቅር አጋራችን ደብቀን የምንይዛቸው ጉዳዮች ካሉ በጊዜ ሂደት ግንኙነታችንን ሊያሻክረው ይችላል። አምስተኛው የፍቅር ግንኙነታችንን ሊጎዳ የሚችለው ነገር ቂም መቋጠር ወይም holding a grudge የሚባለው ማለት ነው። ማንም ሰው ከስህተት የጸዳ አይደለም። ከዚህ በፊት የተሰሩ ስህተቶችንና ይቅርታ የጠየቅንባቸውን ጉዳዮች ሁሉ ጊዜ እንደ አዲስ እያነሱ ፍቅረኛን መውቀስ አንቺኮ ከዚህ በፊትም እንዲያደርገሽኛል አንተኮ ባለፈውም እንዲበድለኛል እየተባባልን የምንነታረክ ከሆነ ፍቅራችንን ውሃ ያስበላኑ ነው። ከቂምና በቀል ያልጸዳ ግንኙነት መሰረቱ ጽኑ አይሆንም። ስለዚህ በተቻለ መጠን ያለፉ ስህተቶችን በይቅርታ መርሳት ወደፊት ደግሞ እንዳይከሰቱ ደግሞ መፍትሄ መቀየስ ያሻል። ስድስተኛውና የመጨረሻው ፍቅራችንን ሊጎዳው የሚችለው ነገር ቅናት ወይም ጅሌሲ የሚባለው ነው። ይህ ባልተጣራ በባዶ ፍራቻ ጓደኛችንን የምንጠራጠርበት እንዲሁም በሆነው ባልሆነው በግንኙነታችን ውስጥ እንድንበሳጭ የምንሆንበት ግንኙነታችን እስከማቆም ድረስ የምንደርስበት ሁኔታ ነው። መልካም የፍቅር ጊዜ ውድ መወዳችሁ ተከታታዮቼ። እንግዲህ እስቲ ዛሬ ይሄን ፕሮግራም አቅርቤላችኋለሁ። እቺን እያብላላችሁ እያያችሁ እንድትማሩበት እጠቁማችኋለሁ። ግን ምንድነው አስተያየት ምናምን ቀንሳችኋል። አስተያየት ኮሜንት ላይ ይጻፍልኝ፣ ላይክም ቢደረግ ደስ ስለሚለኝ ላይክም እንድታረጉልኝ እንዲሁም ለጓደኞቻችሁ ቪዲዮውን ሼር እያረጋችሁ እንድትጠብቁኝ እጠይቃችኋለሁ። በቀጣይ በአሪፍ ፕሮግራም እስክንገናኝ ድረስ በያላችሁበት ጥግ ሁሉ ሰላማችሁ ይብዛልኝ።